በፕሮፓጋንዳ ስቴት ሊሄድ ይችላል፣ በተግባር ግን አይሄድም። እውነትን አማራ ክልል ዘልባ ታያልስ ለእውነት የቆመ ነው አማራ ክልል። በጦርነት ተመጣን በጦርነት እንፈታተናለን፣ ምን ፈልገውን ጥቅማ ጥቅምም እናስከብራለን። እዚህ ውጭ ከነሱ ምን ለማመጣውና ምን ወራረደው ነገር የለም። እዛው የሚያወራደውን አካል ይዞ ይቀር። ባሁኑ ወይዘሮን ወይ ማሞ ባላለው በድሮ ደግሞ ታጋይን ወይ ማሞ ባላለው። ያው እንግዲህ እኔ የገባሁት ገና ድሮ ጥጃ ጠባቂ ነበርኩኝ። ደርግና ኢህአደግ እየተፈራረቁ ከኛ እየመጡ ደጋ ቦታ ነው በድሮ ደሃና ወረዳ፣ ባሁኑ ጋዝግብላ ወረዳ የሚባል ነው የተወለዱባት ልዩ ቦታ መስቀሉ 020 ቀበሌ ትባላለች። እንግዲህ እኔ የገባሁት በ9 አመቴ ነው። አላወቅኩም፣ ልጅ ነኝ። ስኳር ሻይ ምናምን አፍልቶ እየጠጡ ያለኛ ሰፈር አርፈው ታጋዮች። ከዛ እኔም ያንን ሲያቀምሱኝ ምንድነው ይያልኩኝ የጣመኝ ስህት መሰንበት ጀመሩ፣ መጫወት መዝናናት ተጀመረ። ከዚያ እነሱን ተከትዬ በሸንጎ አርጌ ወጥቼ ሲሄድ ቁልቁለት ደፋታ ቦታ አለች። ሸንጓችንን እኛ ብቅ ስለነሱ ሲሄዱ ነይ ማንጅስ ነይ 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 አሉኝ። እኔ ድርሽ የምመለስ መሰለኝና ተከትዬ ሄድኩ። በ76 መጨረሻ በ9 አመቴ ነው የሄድኩት። ከዛ መጨረሻ ላይ ከቆዝባም ትባል ቦታ አለች ጥንስስ ከተማ ከሱ በእግሬ ሄድኩኝ። ከዛ በኋላ እስከ ግፋላ እነታምራት ላይ ነኝ ተፈራዋሏ እነመኳን ታስተው ያው አሉ በብዛት መጥቀስ ይቻላል። በዛ ስላሉ ነፍሳሽ ኮኮ ብለውኝ ይዘውኝ ሄዱ። ከዛ ህዳር ማንጅስ የሚባል አለነ ባሁኑ አፍርጓጉን ማለ ህፃናት ማለት ነው። በድሮ በኢሂደን ግን ያው ህዳር ማንጅስ ይባላል። 1-4-5 ልጅህን አራትነነ መሰረትነ እዛው አስተማሩነ ከአራተኛ ክፍል ተማርኩኝ። እዛው ወደ ኪነት ወደ ምን እያልኩኝ እያደግኩኝ ራሴን ብስለት እየሰጠሁ እነሱም እያስተማሩኝ አይዞሽ እያሉ ከዛው ዳር ማጭ ሆዳ ስንንቀሳቀስ የጣም ቅርፊት ከግንዱ ላይ ተልጦ እርሳስ ተቀርጾ ይሰጠኛል። ያችን እየተማርኩኝ ወደዚህ ወደ ትግሉ ዓለም የመማር አቅም ጨመርኩኝ ማለት ነው። እንግዲህ በድሮ ይሄደና ህወሓት ነው ምንባባል የነበር ሁለታችንንም ግራና ቀኝ ያው እንግዲህ ተመጋጋቢ የሆነ የትግል ውቀት ነው ያለና ትግሉን ያው በጋራ አካሄደናል። ግዙፉን ደርግ ያው ባለን ስልትና ውቀት ያው ግዙፉን ደርግ ለመጣል ችለናል። ሴቶች በዚህ መካከል ያለን ሚና በጣም ከባድና ከባድ ነው። በተፈጥሮም ተቋቁመን ምንም ሴት የማይገጥማት ነገር የለም። ተፈጥሯዊ በሆኑ ነገሮችም ተቋቁመን ራሳችንን ከልለንና መከታ አድርገን የትግሉ ባለቤት ሆነን የድሉ ባለቤት ለመሆን አላማችንን እስከሚጠናቀቅ ድረስ ብዙ ድርብርብ ችግሮች ነበሩና ሴቶች መቼስ እንግዲህ ወንዶች ባታውቁ እኛ ሴቶች እናውቃለን። ተደጋግፈን አንቺ ትብሽ አንተ ትብስ ተባብለን ይሄን ትግል አካሄደናል። ትግሉ ደግሞ የሰመረና ያለ ጥሩ የሆነ ህይወት አሳልፈን ለድል በቅተናል። ድል ከመሆኑ በፊትም ህወሓት እንደሆነ አስተሳሰቤ ፊት ይሄደንን ደጋፊና እንትን ነበረች። በእርግጥ እነሱ ብልጠትን ይፈልጋሉ። ብልጠታቸው ምንድነው? ለምሳሌ እኔ አሁን ኮንጎ ጫማ እነሱ ይለብሳሉ፣ ባራባርሶ ጫማ ለኛ ያደርጋሉ። ከዚህ መነሳት ይቻል ነበረ። በአንድ ረሃባ፣ በአንድ ጀሪካን በተቀደደ፣ በአንድ ኩባያ ውሃ ጠጥተን አሳልፈናል ትግሉ። ይህን ሁሉ ስናሳልፍ ግን ህይወታችንን አንድና አላማችንን አንድ መሰረት ያለው ብልጠትን ያልጠየቀ በቃ የራሳችንን የሆነ አላማው ድባብና ወርቃማ የሆነ ህይወት አሳልፈናል ብዬ ገምታለሁ። ከመጀመሪያው አላማችን አንድ ስለሆነ በኋላ ወደ ጥቅማ ጥቅሙ ስንመጣ ግን ጥቅም ፈላጊ ህወሓት ሆነ። በጣም ከባድ ነው፣ በጣም ከባድ ነው። መሳሪያን መደበቅ፣ ሰዎችን የአማራ ክልልን ታጋይ የነበረውን ልብሱን አውልቆ መስደድ፣ እናንተ አታስፈልጉም በቃ ትግሉ አብቅቷል፣ ከዚህ በኋላ በቂ ነው፣ ህዳስ በየሀገራችሁ ሰርታችሁ ብሎ መቋቋም ያልባኮ ዝም ብሎ ነው ያባረረን። እኔ ራሱ አንዷ እኔ ነኝ፣ አንዷ ተበዳይ እኔ ነኝ። ምንም ነገር ሳንቲም በሌለው የሳንቲም ገጽታ ባህሪ በማናቀው የመርፌ ቀዳዳኮ የጋራ አንዲት መርፌ ለ30 ሰው ለአንዲት ጋንታ እየተጠቀምነ ለ27 ሰው እየተጠቀምነ መተን በጋራ ድል ካደረግነ በኋላ ግን ጥቅማ ጥቅሞችን ወደ ህወሓት ትግሉን ማባረርን አልተማራችሁም በማለት በተለያየ መልኩ የኢህደንን ሰራዊትና የኢህደን ታጋዮች የማባረር ባህሪ ነበረ።
ራሷን ሰው ሸክፋ ወደ አገሯ ይዛ ሄዳ ለትምርትና ለተለያዩ ለኮነ ለጀኔራል እንዲሁም ለሌላ ወደ ውጭ ሁሉ እየሰደደች ነበር። የራሷን ሰው ማለት ነው ለመገንባት የግል ጥቅምን በማስቀደም አብሯት የታገሉትን ታጋዮች ግን ወደ ጎን እየሄደንን ታጋዮች ወይም ያማራውን ታጋዮች እየከለለች ስትጥል ነበር። በዚህ መካከል አጣጣዎች የማይመቻቹ ሆኖ ሳገኛቸው እኔ አዲስ አበባ ገብተን ወደ ጅማ ተመደኩኝ። ከጅማ ደግሞ ድሮ ደርግ በሰፈራ መልክ የወሰዳቸውን እነዚያን በአማርኛ እየፈረጉ ሳስተምር ነበር። መጨረሻ ላይ ሁኔታዎች የማይመቻቹ ሆኖ ሳገኝ ጥቅማ ጥቅሙ ለነሱ ችግሩ ለኛ ሆኖ ሲገኝ ግን ከአቅሜ በላይ በማሰብ እኔም ከትግሉ ወጥቼ ያለምንም እርዳታ ያለምንም 05 ሳንቲም ሳልቀበል ምንም ሳላገኝ የታጠቅኳትን ሱሪ ብቻ ለብሼ ወጣሁ። ከወጣሁ በኋላ እዚህ ሀገር የሰቆጣ መጣሁኝ። ትውልድ የሰቆጣ ነኝ። መጣሁ ከመጣሁ በኋላ ራሴን በመቋቋም አራተኛ ክፍል ሆኜ ነው የወጣሁት። ይሄድን ራሴን በመማር አጋጣሚ ሆኖ ከፍተኛ ፍርድ ቤት ታጋይ የነበራችሁ ጽዳት ተቀጠሩ ሲባል ጽዳት ተቀጠሩ። ጽዳትና ተላላኪ ተቀጠሩኝ። እንደዚህ ያለ ትምህርቴን እያሻሻልኩኝ ሄድኩኝ። አሁን ከሶስት ደረጃዎች ድረስ መጀመሪያ ጽዳትና ተላላኪ ከዚያ ኢንፎርሜሽን ከዚያ መዝገብ አደራጅ ሆኜ አሁን የተመሰገነ ይሁን ዲፕሎማዬንም ዲግሪዬንም ይያለሁ። እንደ ሀገር ተፈልጌ ህይወት ያለ የኔ ጓደኞች ግን አንድ እጃቸው ተቆርጦ አንድ እግራቸው ተቆርጦ ቀባሪ ያጡ ጓደኞች አሉ። በጣም ያሳዝኑኛል። ከማንም በላይ እጅግ የሚያሳዝን ይሄ አይደለም የነበር ቃል ኪዳናችን። ህወሓትና ኢህዴን ቃል ኪዳናችን እንዲህ አልነበረም። አብረን እንደበላና አብረን እንደጠጣና ስነ ልቦናችንንም ህይወታችንንም ዘላቂ ያለው ህይወት እንኖራለን ነው ግምት የነበረና ዛሬ ግን እነሱ ብሔር ብሔረሰቦችን በመለያየትና በቋንቋ በአንድ ብሔር ተኮር በማድረግ አማራው ምን አረገ? ምንም አላደረገ። የሱ መጋቢ፣ የሱ ቆፍቋሽ፣ የሱ አጠናካሪ ነው የነበርነ ለህወሓት። እንዲያውም እኛ ክፎች አይደለንም ጥሮች ነን። ለደሙ ምን አልፍለት ግንባር ቀደም ምንሰጥ ምን ቆፍል ምን ደማለ ነበርና ዛሬ ያ ሁሉ ቀርፎ በግል ጥቅማ ጥቅም ተሸፍኖ ይሄኮ ፈጣሪም ቢሆን ያየዋን ሰው አይደለም ብቻ የሚያየው ፈጣሪም ያየዋን ያልተከዘነ መስፈሪያ አማሮ የማያውቀው የኢትዮጵያ ህይወት የኢትዮጵያ ህዝብ የማያውቀው ንብረት በሙሉ እነሱ ታጥቆት የተገኘ ይሄ መገኘት ምንድነው ግላዊ ኑሮ ለራሳቸው ሊያካፍቱ ፈልገው ነውና ለምሳሌ አሁን ታጋይ የነበረው የኢህደን ታጋይ ወጣ። የህወሓት ታጋይ ግን ስራ የሌለው ታጋይ የለም። እጁ ንግሩን ተቆምጦ እኮ በክራንች በተለያየ መልክ እየሄደ በማህበር አደራይቶ በቂ መቋቋሚያውን ሰጥቷል። የህወሓት የአማራው ክልል ግን የተበደለው በደል ታጋይ ለነበረው መቋቋሚያ አልተሰጠም። ይሄው ለማኝ ሆነ ነው የምንኖረው። አንዳንድ ጓደኞች አሁን አሉ እጃቸውን አጥተው እግራቸውን አጥተው ፊታቸው ተጣሙ። መቋቋሚያ ቤት እኮ የተለየ ቤት እኮ ይሄ ነው ተብሎ የተሰጠ የለም በአማራ ክልሉ። ለምን በህወሓት ተሸፍነናል። የህወሓት በጥቅማጥቅሙን ደግሞ ታጋይ ለነበረው በስርዓት መልሶለታል፣ ሰጥቶታል፣ አቋቁሞታል። የአማራው ክልል ግን የመቋቋሚያ ገንዘብ አልተሰጠ። ልብሳችንን ሱሪያችንን ታጠነ ይወጣ ነው አታስፈልጉም ተብለን የተማረ ነው ምን ፈልገው ብሎ ህወሓት መመሪያ ወጣ። ያልተማረ ነው ደግሞ መሃይሞቹ ደግሞ አማራ ክልል ሆነ ወጣናልኛ ወጣንም ደግሞ የራሳችንን ጥረት ግረን ጋግረን ወዛደርነት ሰርተን ካልሆነ በስተቀር የኑሮ እንትናችን ምን መራው ችግራችንን ምን ፈታው ቤተሰብ ምን መራው ወይ ተምሮ ወይም ደግሞ ወዛደርነት ነው እስካሁን ድረስ በተግባር አሉ። በቃ ምንም ነገር መቋቋሚያ የሌለን አሁን ነገ ይመጣላችኋል፣ የዛሬ ወር ይመጣላችኋል፣ የዛሬ ሳምንት አጋዩ ተሰባሰቡና ተደራጁ ይሰጣችኋል ከመባል ውጭ እስካሁን በተግባር አማራ ክልል ይህን እርምጃ የወሰደው ነገር የለም። በችግር ላይ ያሉ ታጋዮችም አሉ፣ አሁንም አሉ በተግባር። ከባድ ነው። እንደባብ ነው የሚነድፉ። በጣም ከባድ ናቸው። በቃላት ያዳክሙሃን፣ በውሸት ያዳክሙሃን። ኃይለኛ የሆነ የትልቁ መሰረቻቸው በውሸት ያዳክሙሃን። እኔ በእውነት ነው። አማራው ደግሞ ድርቅናው ሀቅ ሆነ። ተፈጥሯችንንም የተሰጠነ ስጦታም ሀቅና ሀቅ ሆነ፣ እውነትን ሆነ። ግን እነሱ ግን ስልታቸው ትልቁ ስልት መሳሪያ ሳይሆን የውሸት ፕሮፓጋንዳቸው በጣም ከባድ የሆነ ቃላታቸው ከጦርነት ይበልጣል። አስቸጋሪ ናቸው። ለምን ቅድም እኮ ተናግሬያለሁ። እኛ በራራ ባርሶ ጫማ ስንሄድ እነሱ በኮንጎ ጫማ። ኮንጎ ጫማ ማለት እግር ማስነቃ፣ የኛ ግን ባራ ባርሶ እግር ተነጣጥቆ። ለትግሉ ግን እኩል ተሰልፈናል፣ እኩል አሳልፈናል፣ እኩል ድል አግኝተናል። ድሉን አብረን ቆስቋሹን እንሁን እንጂ አማራው ክልል
ተግባሩ ግን የማን ነው? ጥቅማ ጥቅሙ ተጠቃሚው ማን ነው? ህወሓት ነው። በቃ ይህ ህወሓት ደግሞ ያሁኑ አምባገነን ድሮ አማራ ክልልን ነበር አምባገነን የሚለው፣ ዛሬ ደግሞ አምባገነኑ ተገልጦ ወደሱ ሆነ። አማራ ክልል ግን በድሎ የማይበድል አብረን እንብላ አብረን ጠጣ የሚል የሚደባበስ አለቃቃሹ፣ አስተዛዛኙ፣ ዳሬ ኳዩ እንድንዛመድ እንድንፋቀር ህይወትን አብረን እንድንቀጥል አገሬ ጋራ ናት ብለን የምንስማማና የምናይ አረቀን ራእይ የምናይ ሰዎች ነን አማራው ክልል። የነሱ ግን ሴራቸው ትልቅ ነው። ፕሮፓጋንዳቸው ዋናው ትልቁ መሳሪያ ውሸታቸው ነው። በውሸት አዳከሙ፣ በኋላ መርዛቸው ነው ያወጡባ። በደካማ ጎን ይገባሉ። ይህን አማራው አይገነዘብም። ለምን? ልባዊ ስጦታው ወደ ፈጣሪ ብቻና ጸሎትን ብቻ በማድረግ ነው የሚቀጥለው። አገር በቂ ናት። በፕሮፓጋንዳ ሊሽሊሽ ይሆናል፣ በውሸት ማለት ነው። እስከየትም ሊሄድ ይችላል፣ በተግባር ግን አይሄድም። የማይሄደው ምክንያት አማራ ምን በልቶ ተኝቷል እንዴ? ዝም ብሎ ዝም ብሎ አልቃመም። በጥቅሉ የነሱ ፕሮፓጋንዳ ባላለቀ ቁጥር አማራውን ብሔር ተኮር ባደረገ እንደ ወንዝ ሸንሽነውና እንደ ወንዝ ከፋፍለው እንደ ፍጀል አወራርደው በውሸት ሊያደርጉ ይችላል። ውሸታቸው በዚህ መቀጠልም አይችልም። አማራ ክልሉ ደግሞ ሊያስቀጥለውም አይችልም። የትግል ውጤቱን የትግል ስልቱን ያውቃል። አማራ ክልል በጥቅሉ ከነሱ የባሰ አይደለም። ሲቀጥል ግን አማራ ክልል እናወራርዳለን አለን ሂሳብ ማለት እንግዲህ የራሱን ሱሪ ማወራረድ ይችላል። በአንድ እግሩ መሄድ ይችላል። በአንድ እግሩም አማራ ክልል አይሰደውም። በውሸትም አንነዳም። እውነታና እውነትን ትጠባለች ታጥራለች እንጂ እውነትን አማራ ክልል ዘሏት አያልፍ። ለእውነት የቆመ ነው አማራ ክልል። ዋግ የትግል መነሻው ነው። ዋግ ትልቅ ታሪክ አለው። እንቁ ነው። በጣም አዋቂና እጹ ድንቅ ነው። በጣም በጣም አማራ ክልል ዋግ ህምራ ማለት የትግሉ መነሻ ቢሆንም አይንበረከክም፣ ለህወሓት አይንበረከክም። እገባለሁ ብሎ ቢያስብም የመግባት ቻንስ የተዘጋ ነው። እንደሱ ወጣት አለን፣ እናት አባቶች አለን። ሴት ወንዱ ተነስተን ድንበራችን ልናስጠብቅ እንጂ ልናስደፍር አንችልም። ሴትም ሆነ ወንዱም በአንድ ጽሞና በአንድ ህይወት የቆምነ ሰዎች ነን። ስለዚህ ትግራይ ክልል እኛን ዋግን ይደፍራን የሚል ግምት የለኝም። አለን። እኛም በሰላም ከመጣን እንቀበላለን፣ እናስተናግደን እንሰዳለን። በጦርነት ከመጣን በጦርነት እንፈታተነዋለን። የምንፈልገውን ጥቅማ ጥቅምም እናስከብራለን። እዚህ ውጭ ከነሱ የምንለማመጠውና የምንወራረደው ነገር የለም። እዛው የሚያወራርደውን አካል ይዞ ይቀመጥ። የትግራይ ክልል እናቶች በሙሉ እንዲሁም የኢትዮጵያ እናቶች በሙሉ ይሄ ጦርነት ሰው በላ ነው፣ የሚገል ነው። በጸሎት እንድንመለስ እናርገው። ልጆቻችን እንዲሞቱ አንፈልግም። ይህን መልእክትን ማስተላልፈው። ሲቀጥል የትግራይ እናቶች ልጆቻችሁ እየተበሉ ነው፣ ልጆቻችሁ እያለቁ ነው። በእጽና በሐሽሽ የተሟሸሹ ልጆች የኛ ልጆች ናቸው ብለን አንጠብቅም። ኔናቸው ሌላ ነው፣ ሰይጣን ወርሷቸዋል። ያን ሰይጣን በቤተ ክርስቲያን መልሱት፣ እዝጎበሉ፣ ፈጣሪን ለምኑ። በኢትዮጵያ ደረጃ ኢትዮጵያ የሃይማኖት ሀገር ናት፣ የሙስሊምና የክርስቲያን ሀገር ናት። በሀገራችንን ባለን ሃይማኖት በጸሎት እንመልስ፣ ቤተ ሽማግሌ እንሁን። በየቤተ ክርስቲያንም ሆነ በየሰፈራችን ኢትዮጵያና ትግራይ ክልል እናቶች የሆናችሁ የሆነ አገርን በጸሎት እንመልሳት። ሽማግሌ ሄዶም ትግራይ ክልል መልስ አልተሰጠም፣ አንጃ ግራንጃ ነው። በክብር ጠይቀናል። ለምን ይህም ያደርጋቸው የሚያቃውሳቸው እጹ ነው፣ በሐሽሽ የተሟሸሹ ስለሆኑ ነው። አጉል ብልጽግና፣ አጉል ያልሆነ የሞተና ጠላታቸውን የማያውቁ በዚህ ሐሽሽ መበከል ልጆቻችንን እንዳያዝን አትቁጠሩት። የዕለት ወሬ ብቻ የዕለት ግንዛቤ ብቻ አንያዝ። ዓለም ወደ የት እየሄደች ነው? ሀገር የት እየገባች ነው? ለምን እንለያያለን? ልጆቻችንና ልጆቻችሁ ተጋብተን ተዳድረን ተኳኩለን የምንኖር ሰው ይለንና ይህንን እናስተካክል። በአንድ ህይወት እንምራ። እናቶች ጸሎት እናድርግ። እየየ ብለን ለአንድ ልጅ ለሞተ እምናለቅስ ለሀገር እናልቅስ። እንስማማ፣ እንግባባ። ቋንቋው በቂያችንን ነው። ማንም የሚቀማን የለም፣ አያሻማንም። የውጭ ጣልቃ ገቦችንም አርፈው ይቀመጡ። ራሳችን እንጠብቅ። አናስገባ። ደንበራችንን ትግራይም ሆነ አማራውም ሆነ ጉራጌውም ሆነ ኦሮሞም ሆነ እንጠብቅ። የኢትዮጵያ የሃይማኖት አገር ናት። በጸሎት እንቃኘው ጊዜያችን፣ እንመለስ። ህይወታችንን እንምራት። በአንድ እንተንፍስ፣ በአንድ እንብላ፣
እንደ ዱራችን እንሁን፣ እንደ ባህላችን ወግና ልምድ እንኑር፣ እንተርጉመው። ሐሽሹ ይጥፋ፣ ጣልቃ ገብ ይጥፋ ብዬ መልእክቴን አስተላልፋለሁ።